hello እንዴት ናችሁ ሰላም ናችሁ ወይ በያላችሁበት ሆናችሁ ይሄንን የምትከታተሉ ሁሉ ሰላማችሁ ይብዛ እኔ ወንዴ ነኝ ከአቡጃምቦ የተለያዩ መረጃዎችን ለእናንተ አቀርብላችኋለሁ ጠቃሚ ናቸው ያልኳቸውን በሙሉ ለእናንተ ሼር አድርጋለሁ በዛሬው ዕለት አንዳንዶቻችሁ ጠይቃችሁ ነበር ባለፈውም የተለያዩ እንግዲህ ኮምፒውተር ላይ የምንጠቀማቸው ነገሮች ፕሬዘንት በማድረግ ጊዜ አንዳንዶች ጠይቃችሁኛል ዛሬ ግን ማሳያችሁ ዊንዶውስ ማክ ሌላም የኮምፒውተር አይነት ላይ የምትጠቀሟቸውን የዩኤስቢ ፖርቶችን ወይም ደግሞ አዳፕተሮች የሚባሉትን ነው ማሳያችሁ ይሄ ምንድነው በማንኛውም ኮምፒውተር ላይ በመሰካት የተለያዩ ለምሳሌ ዶክመንቶችን ካንዱ ኮምፒውተር ወደ አንዱ ኮምፒውተር ካንዱ ዲቫይስ ወደ አንዱ ሌላ ዲቫይስ የምንወስድበት ወይም ደግሞ አንዱን ተጠቅመን ማለት ነው ብዙ ነገሮችን በአንዴ መጠቀም ያለብን የዩኤስቢ ፖርት ነው ስለዚህ እሱን ነው ማሳያችሁ ብራንዱ እንግዲህ ሳበርኔት ይባላል እንደምታዩት እዚጋ ሳበርኔት በጣም ሲቀርብናልዋት የምታያችሁ ከሆነ ሳበርኔት ይባላል እሱን ነው ማሳያችሁ ዛሬ እና ተከታተሉኝ አዲስ ከሆናችሁ እንግዲህ ሼር ማለት ላይክ ብታደርጉ ጥሩ ነው ሼር ማድረግ ካለባችሁ ለጓደኞቻችሁ ሼር አድርጉ አለዚያ ግን ያው ላይክ እና ሰብስክራይብ ማድረጉ ጠቃሚነቱ ምንድነው እናንተ ያያችሁትን ሌሎችም እንዲያዩ ዩቲዩብ ጠቃሚ ነው ብሎ ለሌሎች ሼር ያደርጋል ዛሬ የማሳያት በጣም ቀለል ያለች በእጃችሁ በኪሳችሁ የምትይዟት ነች ሊንኩን አስቀምጥላችኋለሁ በተለይ ውጪ ያላችሁ ካላችሁ ለጓደኞቻችሁ በስጦታ መልክ ይዛችሁ የምትሄዱትም አይነት ሊሆን ይችላል ኢትዮጵያም ስትሄዱ እንደዚሁ በጣም ቀላል ነገር ነች ስለዚህ እሷን አሳያችኋለሁ ማለት ነው Alright, let me take this off. ከዚህ እንደዚህ ይወጣል ሲመጣ እንደዚህ ነው ከካርቶኑ እናወጣና እንደምትመለከቱት በጣም ትንሽዬ ነች በኪስ የምትያዝ እንደምታዩት በጣም ቀለል ያለች ነች ይሄኛው ጥቅሙ ምንድነው አሁን በተለይ አሁን የመጡ ኮምፒውተሮች አዳዲሶቹ ማለት ነው USB ነው የሚጠቀሙት ብዙዎቹ እንግዲህ ድሮ እንደምታውቁት ያው ዴስክቶፕ ላይ ፍላሽ ድራይቭ ነው ዶክመንት የምታመላልሱበት ካንዱ ወደ አንዱ ሆኖም ግን አንድ ኮምፒውተር ላይ የተለያየ የሰካችሁ የነቀላችሁ ቦታ ይጠባል ቦታ ይጠፋል ስለዚህ ይሄኛው ያንን ያስቀራል ባለ አራቱን ነው ዛሬ ማሳያችሁ ከዛም በላይ ባለ 6 አለ ግን ባለ አራቷን ነው ማሳያችሁ ዛሬ በቀላሉ የምትጠቀሟት ነች እንደዚህ ሆና ነው የምትመጣው በጣም ትንሽዬ ነች እና እዚህ እንደምታዩት አራት የፍላሽ ማስገቢያ ቦታ አለ እዚህ ጋር እንደምትመለከቱት አራት አለ ይሄን ጫፍ ተሰኩና ኮምፒውተር ላይ ከዛ በኋላ እዚህ ላይ ተሰካላችሁ ፋይሎቻችሁን ለማየት ማለት ነው በጣም ቀላል መነቃቀል አያስፈልግም ማለት ነው አሁን ያሉ ኮምፒውተሮች ዘመናዊዎቹ በጣም በቀላሉ ነው እንግዲህ ኢቭን ሲዲ ማስገቢያ ራሱ የላቸውም አሁን እየመጡ ያሉት እንግዲህ ዊንዶውስ 10 ማክቡክ ሌሎችም ብዙ አይነት ኮምፒውተሮች አሉ እሱን ነው ማሳያችሁ ዛሬ ወደዛው እንሄዳለን ይሄንን ሰክቼ ያሳያችኋለሁ አንደኛ ሄደስ የሚለው ከፈለጋችሁ ይሄን ማጥፋት ካለባችሁ እዚህ ጋር ፕሬስ ታደርጋላችሁ የተለያዩ ዩኤስቢ ለምሳሌ ፍላሽ ድራይቭ ሊሆን ይችላል ለምሳሌ ይሄኛው የኔ የማውሱ ነው የኪቦርድ ደግሞ አለኝ ስለዚህ ሁሉንም ተሰካላችሁ መነቃቀል አያስፈልግም ማለት ነው እና ያለን እስቲ ኮምፒውተር ላይ ወስጄ አሳያችኋለሁ ትንሽ እዚህ ጋር alright የኔ ደግሞ ኮምፒውተር ደግሞ ይሄ XP15 የሚባለው ዴል ነው የራሱ የሆነ መሰኪያ ደግሞ አለው ይሄ እዚህ ጋር እንደምትመለከቱት እዛ ላይ ወስጄ ሰኳለሁ Here you go. ድምጽ ሰማችሁ አይደል? የዊንዶውስ ድምጽ። ስለዚህ በመሰካ ጊዜ ምንድነው የሆነው? እዚህ ጋር መብራቶች ታያላችሁ ብሉ ላይት አለ። የሚበራና የሚጠፋ ነው። የእያንዳንዱ አሁን የጠፋ ታያችሁ? ጠፋ። ለምሳሌ እናንተ ፍላሽ ድራይቭ ታመጣላችሁ፣ ሰካላችሁ። ስልካችሁ ላይ ደግሞ ያለውን ፎቶ፣ ቪዲዮ ወደ ኮምፒውተር ማስገባት ብትፈልጉ ወይም አፕሎድ ማድረግ ብትፈልጉ እዚህ ውስጥ አምጣችሁ ሰካላችሁ ከዛ በኋላ በቃ ትራንስፈር ታደርጋላችሁ ማለት ነው ዳታ የዚህ ጥቅም ለምሳሌ እዚህ የሰካውት አለ ፍላሽ ማብራት ይችላል ድምጽ እንደምትሰሙት ማጥፋት ይችላል
ፋይሎች ከሆኑ ዶክመንቶች ከሆኑ ግን እንደዛ ባታረጓቸው ጥሩ ነው ሊበላሽ ስለሚችል ማለት ነው ስለዚህ ኮምፒውተሩ ላይ ሄዳችሁ ሴፍሊ ሪሙቭ ማድረግ መቻል አለባችሁ እንጂ ይሄ አሁን ማውስ ስለሆነ ምንም ችግር የለውም ማውሱን ኦን ኤንድ ኦፍ ማድረግ ይችላል ማለት ነው ስለዚህ ላይት አለው የሁሉንም ላይት ማብራት እንችላለን አራቱንም ስንጠቀም እንዲሁ እንደበራ ቢቀመጥ እኔ ብዙ ጊዜ እንደበራ ነው ማስቀምጠው ምክንያቱም ማጥፋት ማብራት ማጥፋቱ ጥሩ አይደለም ፋይሎች ሊበላሹ ስለሚችሉ በተለይ በፍላሽ የያዛቸው ፋይሎች ፎቶዎች እንደዚሁ ሊበላሹባችሁ ስለሚችሉ ሴፍሊ ሪሙቭ ማድረግ አለባችሁ አለበለዚያ ድጋሚ ላትጠቀሙት ትችላላችሁ ሴፍቲ ያስፈልጋል አሁን እኔ ማውስ ስለሆነ ማውሱን ብዙም ያን ያህል አፌክት አያደርገውም በሚል ነው ስለዚህ ባጠፋው ያው ድምጽ ተማላችሁ ባበራውም እንደዚሁ ስለዚህ እንዲህ ያደረጋችሁ ምናልባት በቀላሉ የምታገኙቸው ነገሮች በቤት ትጠቀማላችሁ በጣም ኢዚ ነው የሚሆነው መነቃቀል አያስፈልግም አንዴ ነው የምትሰኩት ከዛ አራቱንም እዚህ ትደረድሩታላችሁ ስለዚህ ይደረደራል ዘን በቀላሉ ነው የምትጠቀሙት ማለት ነው እንግዲህ ለዛሬ ያለችኝ እቺ ነች የተለያዩ ቪዲዮዎች አሉ እቺን ግን ያው አሁን ቀደም ገዝቼም ኤክስትራ አለኝ በነገራችን ላይ ሁለት አለኝ የዚህ አይነት እና አንዱን ተጨማሪ ገዝቼ ነውና ለዛኛው ኮምፒውተር ሁለተኛው ኮምፒውተር አለኝ እሱ ላይ እንጠቀመው ነው ሶ እንዲህ ያደረጋችሁ በቀላሉ ማሳለፍ ትችላላችሁ በተረፈ አዲስ የሆናችሁ ሰብስክራይብ ሳታደርጉ እንዳትወጡ ሰብስክራይብ አድርጉና ሌሎች ደግሞ እንደገና እንዲያዩት ማድረግ ትችላላችሁ ደወል ምልክቷን ነካካርጋችሁ ደግሞ አዲስ ቪዲዮ እንደዚህ ይመጣላችኋል ማለት ነው ከዛ በተረፈ ግን በያላችሁ በሰላማችሁ ይብዛ ወንዴ ነኝ ሁላችሁም ራሳችሁን ጠብቁ መልካሙን ሁሉ ተመኘው ባባ ቻው